you mm -hmm. ች እንዴት ናችሁ ኢትኤል ቲቶሪያሎች በባለፉት ኢትኤል ቲቶሪያሎች ላይ ኢንዲጂኒየስ ሪሊጅኖችን ለማውራት ሞክረናል በተለይ በየሪጅኑ ከፋፍለን በየክልሉ ከፋፍለን የኦሮሞን የሃዲያን የወላይታን የኒየርን የቦሮሺናሽያን ኦልሶ ደግሞ መጨረሻ ላይ የጁዲዝምን አይተን አብቅተናል ማለት ነው ስለዚህ በአሁኑ ደግሞ ሁለቱን ተላላቅ እምነታቶችን ክርስቲያኒቲን ኤንዶልሶ ኢስላሚዝምንም እናያለን ማለት ነው ስለዚህ ሁልጊዜ እንደምላችሁ ላይክ ሰብስክራይብ ሼር ኮመንት ማድረግ እንዳረሱ ፕሊስ ፕሊስ ሰብስክራይብ እያደረጋችሁ በጣም ብዙ ቪወር አለ ግን ደግሞ ሰብስክራይብ የሚያደረግ ሰው በጣም ትንሽ ነው ያለው ማለት ነው ስለዚህ ከተጠቀማችሁበት ፕሊስ ሰብስክራይብ አድርጉ ኦልሶ ያልተመቻችሁ ነገር ካለ ኮሜንት ለማድረግ ሞክሩ ዲስክሪፕሽን ላይም ደግሞ ቴሌግራም ሊንካችን እናስቀምጥላችኋለን ይህንን ኖት የምትፈልጉ ዲስክሪፕሽን ላይ ገብታችሁ ኖቱን ማግኘት ትችላላችሁ ማለት ነው ኦልሶ ኢንዲቪዥዋሊም የምትፈልጓቸው ነገር ካላችሁ ወይም ደግሞ ብቻ ለመጠየቅ የምትፈልጓቸው ኦልሶ ግር ያላችሁ ነገር ወይም ደግሞ እዚህ ላይ ስታወራ ያልገባኝ ነገር አለ ብላችሁ ኢንዲቪዥዋሊ እንድታዋሩንም የተለያዩ ግሩፕ ላይ ስትቀላቀሉ የተለያዩ ግሩፖችን ፎርም በማድረግ ለእናንተ እንዲመቻችሁ አድርገን እየሰራ እንገኛለን ማለት ነው ኢንዲቪጁዋ ኦልሶ እየሰራንበትም እንገኛለን ስለዚህ ፕሊስ ኢንዲቪዥዋሊ ስናናግራችሁ ሪስፖንስ እየሰጣችሁ ሌላ ነገር ሳይሆን በቃ ኦላቦት ክላስ ኤንድ ክላስ ነው ሌላ ነገር አይደለም ማለት ነው ስለዚህ ፕሊዝ ፖዘቲቭ የሆነ ሪስፖንስ ብሰጡን ደስ ይለናል ይህን ያህል ካልኳችሁ ዛሬ ዳይሬክትሊ የምንገባው ወደ ክሪስቲያኒቲ ነው ክርስቲያኒቲ እና ኢስላምን ካየም በኋላ ይህንን ቻፕተር እንጨርሳለን ማለት ነው ኦኬ ክርስቲያኒቲን በምንመለከትበት ጊዜ ክርስቲያኒቲ ፎርም የሆነው ራሱ ፎርም ያደረገው ራሱ ጂሰስ ክራይስት ነው ማለት ነው እና ይሄ ጂሰስ ክራይስት ይህንን ነገር ፎርም ካደረገው በኋላ ቀጥሎ አማኞቹ እሱን ያምኑት የነበሩት ሐዋርያት ይህንን ነገር አስተላልፈውታል ማለት ነው ከዛ በኋላ እንግዲህ አሁን እኛ እየተጠቀም ነው እንገኛለን ማለት ነው ስለዚህ ክርስቲያኒቲ ቢካም ስቴት ሪሊጅን ኢን ፎ ወይም ደግሞ 334 ኤዲ አፍተር ደ ዴዝ ኦፍ ጂሰስ ማለት ነው ቅድም እንደነገርኳችሁ ሃዋሪያኖች ሐዋርያኖች አስተላለፉት ከዛ በኋላ ደግሞ በ ላይ ስቴት ሪሊጅን ሆኖ ነበረ በማን ላይ በኢትዮጵያ ላይ ስቴት ሪሊጅን ሆኖ ነበረ እንዴት መሰላችሁ አንድ ኪንግ ከነገሰ በኋላ ኪንጉ የሚያምነውን ነበር ድሮ ድሮ የሚታመነው ማለት ነው ማለትም ኪንጉ ትልቅ በጣም ትልቅ ፓወር ስላለው ኪንጉ የሚያምነውን ወይም ደግሞ ኪንጉ ያመነውን ነበረ ብዙ ቦታ የሚታመነው ማለት ነው ስለዚህ በዛን ጊዜ አንድ ድጉ ለምሳሌ ኪንግ ኢዛናን ተመልከት አሁን የምናነሳው ኪንግ ኢዛና ወደ ክርስቲያኒቲ ከተቀየረ በኋላ ስቴት ሪሊጅን ወይም ደግሞ በአንድ ሪሊጅን ውስጥ ወይም ደግሞ በአንድ ስቴት ውስጥ ለምሳሌ ኢትዮጵያን ንውሰድ በኢትዮጵያ ውስጥ ይመለክ የነበረው በብዛት ክርስቲያኒቲ ነው ማለት ነው ስለዚህ ይህንን ማየት እንችላለን ማለት ነው ስለዚህ ዲሪንግ ሪጅን ኦፍ ኪንግ ኢዛና ክርስቲያኒቲ ነበረ ማለት ነው ግን ደግሞ ኪንግ ኢዛና መጀመሪያ ላይ ምን ነበረ ሳይቀበል በፊት ከተባለ የተለያዩ አምልክቶችን ይከተል ነበረ ግን ደግሞ እነሱን ድሮፕ አድርጎ ነው የመጣው እዚህ ጋር እንደምትመለከቱት ሁ ድሮፕድ ፕሪ ክርስቲያን ጋድስ ላይክ ኤራስ በጣም ብዙ አሉ እዛ ላይ መመልከት ትችላላችሁ መጽሐፋችሁ ላይ ግን ደግሞ ሁለቱን ለማንሳት እንሞክር ኤረስ ወይም ደግሞ ሲጋድ ብለው የሚያምኑ ናቸው የተለያዩ ሲዎች አሁን ለምሳሌ አለም አለም ላይ ወይም ደግሞ አሁን ዚኛ የምኖርበት ኤርዝ ላይ በተለያዩ ቦታዎች ላይ በጣም ሰፋ ያለ ፖርሽን ሲ አለ ስለዚህ ያ ጋድ ብለው ያስባሉ በእነሱ አሰብ ማለት ነው ብዙ ያለው ነገር ነው ጋዳችን ሊሆን የሚችለው እኛን ፎርም ሊያደረገን የሚችለው ብለው ስለሚያምኑ ነበር ኤረሶች ሲን እንደ ጋድ የሚቀበሉት ማለት ነው ሌላኛው ደግሞ ምድር ነው ኦኬ ሲ ጋድ ከሆነ ሲን ደግሞ አቅፎ የሚይዘው ምድር ነው ስለዚህ ምድር ነው አምላክ ብለው ደግሞ አርዝ ጋዶች ያምናሉ ማለት ነው ዞሮ ዞሮ እነዚህን ድሮፕ በማድረግ ኪንግ ኢዛና ኪንግ ኢዛና ኢምባረስድ አርጓል ምንን ክርስቲያኒትን ኢምባረስድ አርጓል ወይም ደግሞ አንድ ስቴት ሪሊጅን በኢትዮጵያ ላይ እንዲሆን አድርጓል ይህንን የሚያደረገው በ አራት አመተ ምህረት ላይ ነው ማለት ነው ስለዚህ የስቴት ሪሊጅን የሆነው ክርስቲያኒቲ መቼ ነው በ ኤዲ ላይ ማለት ነው ስለዚህ ምኖችን ድሮፕ በማድረግ ኤረስና ምድር ወይም ደግሞ ሌሎች የተለያዩ ጣዖቶች አሉ እነሱን እምነቶች አሉ እነሱን ድሮፕ በማድረግ ነው ይህንን ነገር የተቀበለው ማለት ነው ኤምባረስ ያደረገው ክርስቲያኒቲ ማለት ነው ኦልሶ እንዲቀበል ግን ካረጉት መካከል ዋነኞቹ ሪዝን ይሄን ክሪስቲያኒቲን እንዲቀበል ካረጉ መካከል ኢንስትሩሜንታል ኢን ዘ ኮንቨርሽን ኦፍ ኪንግ ኪንጉ ኮንቨርት እንዲሆን የተለያዩ ኢንስትሩሜንቶች አሉ ግን ከነሱ መካከል ዋነኛው ኢንስትሩሜንቶች ማንናቸው እነዚህ ሴሪያን ብራዘርስ ናቸው ሁለት የሴሪያ ብራዘሮች ናቸው ጂዝ አዲሲዩስ ኤንድ ፍሬምናተስ ወይም ደግሞ ፍሬምና ተብለው የሚጠሩት አባ ሰላማ ወይም ከሳቴ ብርሃን የሚባሉት ናቸው እሱ ለምን እንደተባሉ በኋላ ላይ እናወራለን ብቻ አዲሲዩስ ኤንድ ፍሬምናተስ ወይም ደግሞ ፍሬምና እነዚህ ሁለቱ ሴሪያን ብራዘሮች ማንን ኪንግ ኢዛናን ከተለየ ወይም ደግሞ ከነ ኤረስ ከነ ምድር የመሳሰሉ አምልኮዎች አስተተው ወደ የት አስገብተውታል ማለት ነው ወደ ክርስቲያኒቲ እንዲገባ ያረጉት ሁለቱ ናቸው አዲስ ዩስ ኤንድ ፍሬሚናተስ ማለት ነው ይሄ ብቻ አይደለም ወይን ፍሬሚናተስ ይላል እዚህ ጋር በደንብ እንመልከተው ፍሬምናተስ በኢትዮጵያ እንደመጡ የተለያዩ ስሞችን አግኝተዋል ከእነሱ መካከል በደንብ የሚታወቀው ግን ከሳቴ ብርሃን ኤንድ አባ ሰላማ የሚባለው ነው ከሳቴ ብርሃን ማለት ወደ ኢትዮጵያ ከመጣህ በኋላ ነው እና ክርስቲያኒቲ የተስፋፋው ስለዚህ አንተ ብርሃንን ገልጠህልናል በማለት ነው የግዕዝ ቋንቋ ነው ከሳቴ ማለት መግለጥ መክሰት አንድን ነገር ማስገኘት እንደማለት ነው ስለዚህ ብርሃንን ያስገኘህልን አንተ ብለው ያመሰግኑታል ኦርሶ ደግሞ አባ ሰላማ አባ ሰላማ ማለት ደግሞ የሰላም አባት እንደማለት ማለት ነው ይሄ እንግዲህ ወደ ኢትዮጵያ ከመጣ በኋላ ያገኙት ስም ነው ማለት ነው አባ ፍሬሚናጦስ አባ ሰላማ ወይም ከሳቴ ብርሃን ተብለው እንደሚጠሩ እንዳረሱ ማለት ነው ኦርሶ ደግሞ ሁለቱ የሳቸው የእሳቸው ወንድም ደግሞ አዲሲውስ ተብሎ እንደሚጠራ መርሳት የለባችሁም ማለት ነው ሰዎች እንደሆኑ መርሳት የለባችውም ኪንጉን ኮንቨርት ያደረጉት ወደ ክርስቲያኒቲ እነሱ ናቸው ማለት ነው ወደ አዲሲዩስ ይህንን ካረገ በኋላ ወደ ሌላ ቦታ ሂዷል ፍሬሚናተስ ግን እዚሁ ነበር የቀሩት ወደ ኢትዮጵያ ማለት ነው ማለትም ለመሄድ በሚያስቡበት ጊዜ ወዴትን ሄዱት መጀመሪያ ወይን ፍሬሚናተስ ቪዚትድ አሌክሳንድራ ፍሬሚናተስ ወይም ከሳቴ ብርሃን ወይም አባ ሰላማ ወደ አሌክሳንድራ ነው እንግዲህ ይህንን ኪንጉን ከለወጥኩማ በቃ ወደ ሌላ ሊሄድ ወደ ሌላ ስብከት ሊሄድ ብለው አስበው ወደ አሌክሳንድራ በሚሄዱበት ጊዜ ማን ያገኛቸዋል ፓትሪያሪክ አትናቴዎስ ያገኛቸዋል ከዛም በኋላ ከየት ነው የሚመጡት ብሎም በመጠየቅ ከኢትዮጵያ ነው ኦኬ ኢትዮጵያ ውስጥ እንደዚህ እንደዚህ ነገር አለ የለም ሲሉት ግን ክርስትና አስፋፍቼን የመጣሁት ኪንጉን ቀይሬን የመጣሁት ሲሉት አባ አትናቴዎስ ወይም ደግሞ ፓትሪያሊክ አትናቴዎስ ምን ያረጋቸዋል አፖይንት ያረጋቸዋል ማለት ነው አፖይንት ሂም አስ ፈርስት ባሾፕ የመጀመሪያው ጳጳስ አርጎ በኢትዮጵያ ላይ በኢትዮጵያ ኦርቶዶክስ ቸርች ላይ ይሾማቸዋል ማለት ነው የመጀመሪያው ፓትሪያሊክ አርጎ ባይሾፕ አርጎ ይሾማቸዋል ማን ፓትርያሊክ አትናቴዎስ ወደ አሌክሳንድራ በሄዱበት ጊዜ ማለት ነው ስለዚህ ከሳቴ ብርሃን ወይም ደግሞ አባ ሰላማ የመጀመሪያው የኢትዮጵያ ኦርቶዶክስ ቸርች ፓትሪያሊክ ናቸው ማለት ነው ይህንን መርሳት የለባችሁም ማለት ነው ኦርሶ እሳቸውና ወንድማቸው አዲሲዩስ ነው ኪንጉን ኮንቨርት ያደረጉት ክርስቲያኒቲ በ334 ዓመተ ምህረት ስቴት ሪሊጅን እንደሆነችም መርሳት የለባችሁም ይህም ደግሞ የሆነው በኪንግ ኢዛና ጊዜ እንደሆነ መርሳት የለባችሁም ኦኬ ይህንን ካልን ኮንስክሬሽን ኦፍ ባይሾፕስ ፍሮም ኮፕቲክ ቸርች ኢን ኢጅፕት ኮንቲኒድ አንቲል 959 ወይን አባ ባስሊዮስ ቢካም ይቅርታ አባ ጳውሎስ ቢካም ይቅርታ ሆንም አባ ባስሌዎስ ቢካም ፈርስት ኢትዮጵያን ፓትሪያሊክ ምን መሰላችሁ አሁን ይሄ ምንድን ነው በደንብ ክርስቲያኒቲ ላይ ያላችሁ ኦርቶዶክስ የሆናችሁ ሰዎች በደንብ ተረዱኛላችሁ ብዬ አስባሉ ግን በደንብ ብሪፍሊ ላበራላችሁ አንድ ጳጳስ ሆነ አንድ ብቻ ክህነት የሚቀበል ሰው ግዴታ ቅብአ ሜሮን መቀባት አለበት ዘይት የምትመስል ነገር ቅብአ ሜሮን ትባላለች እና እሷን መቀባት አለበት ያቺን ነገር ደግሞ ግዴታ ለመቀባት የት መሄድ ነበረባቸው ያ የሚገኝ የት ነበረ ኢጅብት ነበር ስለዚህ ኢኔሴንስ ይሄ ማለት ማለት ነው ባይሾፓቸውን ወይም ደግሞ ጳጳሳችንን እኛ ኢትዮጵያኖች ከየት ነው የምናመጣው ነበረ ከኢጅብት ነበረ ከኮፕቲክ ቸርች ከነበረችው ከኢጅብት ነበር የምናመጣው ማለት ነው ግን ደግሞ ይሄ ነገር በጣም አስቸጋሪ ሆኖ ነበር እንዴት ቢባል በኢጅብትና በኢትዮጵያ መካከል ኮንፍሊክት በሚፈጠርበት ጊዜ ይሄንን ነገር በመከልከል ኢትዮጵያ ሊጎዷት በጣም ይሞክሩ ነበር ኢጅብቶች ማለት ነው ስለዚህ ከእነሱ ማምጣት እንደማያዋጣ ባወቁ ጊዜ እንደውም ይሄ በኃይለ ስላሴ ጊዜ ነበረ ቀዳማዊ ርስት የሚባሉት ኃይለ ስላሴ ኃይለ ስላሴ ርስት ጊዜ ነበር ይሄ የሆነው ማለት ነው እና ለመጀመሪያ ጊዜ ኢትዮጵያ ከ1959 ላይ የራሷን በራሷ ላይ የራሷን ፓትሪያሊክ ከኢጅፕት ያልሄደ ከኢጂፕት ተቀብቶ ያልመጣ የራሷን ፓትሪያሪክ አቡነ ባስሌዮስን ሹማለች ማለት ነው ስለዚህ ከ1950 59 በኋላ ግን ያ ነገር አልቀጠለም የሚለውን ኮንሰብት ነው ማለት ነው በደንብ ተረድታችሁኛል ብዬ አስባለሁ ካልተረዳችሁኝ ግን በአጭሩ ኮንሰብቱ ምንድን ነው አንድ ሰው ፓትሪያሊክ ለመሆን ቅብ መቀባት አለበት ያ ቅብ ደግሞ የሚገኘው ኢጂፕት ውስጥ ነበረ ግን ያ ነገር አሁን ኮንፍሊክት በሚፈጠርበት ጊዜ በኢጅፕት እና በኢትዮጵያ መካከል ኢጅፕቶች እንደ አድቫንቴጅ እየተጠቀሙበት አንቀባም ማለት ስለጀመሩ ቀዳማዊ ኃይለስላሴ ይህን ይሄን ነገር ለማስቆም ሲባል በኢትዮጵያ ውስጥ ይሄ ቅባም እየተደረገላቸው ፓትሪያሪኮቹ እንዲሾሙ ይደረግ ነበረ ማለት ነው ስለዚህ የመጀመሪያው አቡነ ባስሌዎስ ናቸው ማለት ነው የኢትዮጵያን ፓትሪያሪክ ማለት ነው ይህን ያልካልን ክሪስቲያኒቲ እዚህ ጋር እንደምታሉት ክርስቲያኒቲ ወዝ ፈርዘር ቱ ደ ማስ ኦፍ ዘ ሶሳይቲ ኢን ላተር ፓርት ኦፍ ፊፍቲን ሴንቸሪ ባይ ናይን ሴንትስ መጽሐፋችሁ ላይ ዘጠኙ ቅዱሳን የሚባሉ ይዘረዘራል እዛ አቡነ አረጋዊ ይካተቱበታል ብዬ አስባለሁ ናይን ሴንትስ ዘጠኙ ቅዱሳን አስፈላጊ ብዙም አደለም ብዬ ስላሰብኩ ነው ቦክሱ እዚህ ላይ ያስገባት ግን እናንተ አስፈላጊ ነው ብላችሁ ካሰባችሁ ፈተና ላይ ይመጣል ብሎ አስተማሪያችሁ ከነገራችሁ መጠቀም ትችላላችሁ ናይን ሴንቶች የሚባሉት ክርስቲያኒቲን በደንብ እንዲስፋፋ ያደረጉት ናቸው እነዚህ ናይን ዘጠኙ ቅዱሳን በተለይ በአምስተኛው ሴንቸሪ በአምስተኛው ሴንቸሪ ላይ ክርስቲያኒቲን ማን ነው ያስፋፋው ብትባሉ ናይን ሴንቶች ዘጠኙ ቅዱሳን ናቸው ብላችሁ ነው መርሳችሁ የሚሆነው ማለት ነው ኦልሶ በማስፋፋት ብቻ አይደለም እነዚህ ሴንቶች እነዚህ ቅዱሳኖች ትራንስሌት አድርገዋል ባይብልን ወይም ደግሞ መጽሐፍ ቅዱስን ትራንስሌት አድርገዋል መጽሐፍ ቅዱስን ብቻ አይደለም አዘር ሪሊጂየስ ቡክ ወይም ደግሞ አዋልድ መጽሐፍት የሚባሉትን ላይክ አምረ ማርያም ተአምረ ኢየሱስ እንደሚባለው ሁሉ እነዚህን እና ባይብሎችን ከመጽሐፍ ቅዱስ የተወጣጡሶችንም ኦልሶ ደግሞ መጽሐፍ ቅዱሱንም ወደ ምን ቀይረዋል ወደ ግዕዝ ወደ ግዕዝ ቀይረዋል እነዚህ ዘጠኙ ቅዱሳን ማለት ነው ዘጠኙ ቅዱሳን ወደ ግዕዝ ቀይረዋል ስለዚህ ወደ ግዕዝ ባይብልን ትራንስሌት ያደረገው ኦልሶ የተለያዩ ሪሊጂየስ ቡኮችን ወደ ግዕዝ የቀየሩት ማን ናቸው የምትባሉ ማን ናቸው ማለት ዘጠኙን ቅዱሳን ናቸው ኦልሶ ደግሞ ክሪስቲያኒቲ በደንብ ኤክስፓንድ እንዲሆን ያደረጉት በተለያየ ሶሳይቲ ላይ በአምስተኛው ሴንቸሪ ማን ናቸው የምትባሉ ዘጠኙ ቅዱሳን ናቸው ማለት ነው ኦኬ ኦ ኤክስፓንሽን ኦፍ ክርስቲያኒቲ ኮንቲኒድ ኢን ፔሪድ ይሄ ነገር ማለትም ኤክስፓንሽናቸው የክርስቲያኒቲ ኤክስፓንሽናቸው በዚህ ብቻ የሚያበቃ አይደለም ማለትም ኮንቲኒው አርጓል በዛጉዌ ፔሪድ እንግዲህ አሁን 334 ላይ ነው ያልኳቸው አይደለ ግን እስከ ዛግዌ ድረስ ቀጥሏል ዛጉዌ ደግሞ መቼ ነው በ1270 1 በ1270 ድረስ ወይም ደግሞ 1270 ላይ ነበር ዛጉዌ የተነሳው ስለዚህ እስከሱ ድረስ ራሱ ቀጥሎ ነበረ። ኢቭን በዛጉዌ ጊዜ ደግሞ በጣም አቺቭመንቶችን አድርገዋል በተለይ በተለይ ክራይፋይሊ ጌንድ ፍሬሽ ሞመንተምስ ማለትም ደግሞ ምንድነው የተለያዩ ህንፃዎችን አሁን እንደነ ፋሲሌደስ የላሊበላ ውቅር አብያተ ክርስቲያኖች እንደነ አክሱም በአክሱሜት ጊዜ የተሰራው አክሱም አለ እንደነሱ አይነቶችንም በዛጉዌ ላይ በደንብ ጨምረዋል በደንብ አግኝተዋል እዚጋ የሚለ እንደዛ ነው ማለት ነው ስለዚህ ፍሬሽ ሞኒመንትስ ሞኒመንት ዲሪንግ ርሊ ሜዲቫል ሪድ በሜዲቫል ሪድ በዛጉዌ መንግስት ጊዜ የተለያዩ ነገሮች ተገብተዋል ከነዚህ መካከል uh, ሜኒ ቸርችስ ቦናስተሪስ and monasteries የተለያዩ ቸርቾች ወይም ደግሞ ቤተ ክርስቲያኖች ሞናስተሪዎች ገዳማቶች ኮንስትራክትድ ሆነዋል በዚህ በዛጉ ስራዊ መንግስት ማለት ስለዚህ ክርስቲያኒቲ በዛጉ ስራዊ መንግስትም ቀጥሮ ነበረ ማለት ነው ሌላኛው ከነዚህ መካከል በየቦታው አንዳንድ አሉ በየቦታው ከነዚህ መካከል መጽፋችሁ ላይ ማግኘት ትችላላችሁ ግን እነዚህ በደንብ ተጠቃሾች ስለሆኑ እነዚህን ብቻ ለእናንተ እንዳረሷቸው ብዬ ያመጣሁላችሁ ናቸው ማለት ነው ዚስ ኢንክሉድ ሮክ ሂውን ቸርችስ ኦፍ ላሊበላ የላሊበላ ውቅር አብያተ ክርስቲያኖች ቤተ ጊዮርጊስ ቤተ ገብርኤል ቀጣይ ላይ በዛዱ የሰው መንግስት ላይ ስለምናየው ነው ብዙ ያው ቤተ ያለም ሰፊው የሚባለው ማን ነው ከተባላችሁ ቤተ መድን ላይ ላይ ስለምናየው ነው ቤተ ነው ቤተ ጊዮርጊስ ደግሞ በጣም ውቡ ፋይነስት በጣም ውቡ ቤተ መቅደሱ ላሊበላ ከሰራችሁ የትኛው ነው ከተባላችሁ ቤተ ጊዮርጊስ ትላላችሁ ማለት ነው ስለዚህ በስፋት መድን ያለም ቤተ ያለም ትልቅ ነው ቤተ ጊዮርጊስ ግን በጣም ቆንጆ የሚባለው ላሊበላ ከላሊበላ ውቅር አብያተ ክርስቲያኖች ውስጥ ቤተ ጊዮርጊስ በጣም ቆንጆ ነው ማለት ነው ዩኒቨርስቲ ላይ ይህንን የምናየው ይሆናል አብረን ስለዚህ የሮክ ሂዊን ቸርችስ ኦፍ ላሊበላ የመጀመሪያው ናቸው ማለት ነው ኦልሶ ደግሞ ደብረ ሊባኖስ ደብረ ሊባኖስ ኢንሸዋ በሸዋ አካባቢ የሚገኘው ደብረ ሊባኖስ ደብረ ማርያም ኢንጋሙ በጋሙ ላይ ደብረ ማርያም ደብረ አሰቦት ደግሞ ኢን ቱ ደ ወደ ሃረር በሚወስደው መንገድ ላይ ደብረ አሰቦትን ልናገኝ እንችላለን ማለት ስለዚህ እነዚህ በዛጉ ስሮ መንግስት ላይ የተገነቡ የተለያዩ ውቅር አብያተ ክርስቲያናቶች ናቸው ማለት ነው ስለዚህ ክርስቲያኒቲን በዛጉ የስሮ መንግስት ላይ ቀጥሎ ነበር ተስፋፍቶም ነበረ ፕላስ ደግሞ ሞናስተሪዎች ቸርቾችን በደንብ በዛጉ ስሮ መንግስት ላይ ሊሰራ ችሏል ማለት ስለዚህ ክርስቲያኒቲን እንደዚህ አርጋችሁ ማየት ትችላላችሁ የዘጠኙ ቅዱሳን ስምና ቦታቸውን ፈተና ላይ ይመጣል ከተባላችሁ በቦክስ አለላችሁ መጽሐፋችሁ ላይ ማየት ትችላላችሁ ማለት ነው ወይ ወይም ደግሞ አልገባንም ምናምን የምትሉት ነገር ካለም መጠየቅ ትችላላችሁ ስለ ዘጠኙ ቅዱሳን ማለት ነው እዚህ ጋር ያው ብዙ አይጠቅምም ብዬ ስላሰብኩ ነው ብዙ ፈተናዎች ላይ አላየሁትም ማለት ነው ኦኬ ስለዚህ ይሄን ያህል ክርስቲያኒቲን ካልን ወደ ኢስላም እንግባ ኢስላም ላይ በምንገባበት ጊዜ ላይክ ክርስቲያኒቲ በጂሰስ ክራይስት እንደተጀመረው ሁሉ ይሄ ደግሞ ወይን ፕሮፊት መሐመድ ስታርትድ ቲችንግ ኦፍ ኢስላም ኢን መካ በመካ ላይ የተጀመረው በመካ ላይ ክርስቲያኒቲ ደግሞ የተጀመረው በሮም ውስጥ ነው ሮም ላይ ሮም ላይ መጽሐፋችሁ ላይ የለም ግን ዞሮ ዞሮ በሮም ላይ የተጀመረው ሰርች ማድረግ ትችላላችሁ ማለት ነው ስፔሻሊ ናዝሬት በምትባል ከተማ ላይ ማለት ነው ስለዚህ ኢን መካ መካ ላይ ነው ፕሮፊት መሐመድ ነቢዩ መሐመድ ይህንን ቲችንጉን የእስላም ኢስላሚክ ቲቺንጉን የጀመረው ማለት ነው ይህም ደግሞ የጀመረው በስንት ነው በስ ር ደዞ ስ ራይስት ማለት ነው ነበረ የጀመረው ማለት ነው በስ አስር ላይ ወይም ደግሞ በሰባተኛው ሴንቸሪ ላይ ማለት ነው ክርስቲያኒቲ ደግሞ የጀመረው በአራተኛው ሴንቸሪ ላይ ነው ማለት ነው ኦኬ ግን ደግሞ ይህንን ትምህርት የእስላሚክ ትምህርቶችን በሚያስተምርበት ጊዜ በጣም ኦፖዚሽን ይገጥመ ነበረ እዚህ ጋር እንደምታዩት ማለት ነው ሂፌዝ ኦፖዚሽን ፍሮም ቋራሽ ሩለርስ ኳራሽ የሚባሉ እነዚህ ሩለሮች ነበሩ መሪዎች ነበሩ እና ፕሮፊት መሐመድ ወይም ነብዩ መሐመድ በሚያስተምርበት ጊዜ በጣም ይነቅፉት ነበረ ትምህርቱን አይወዱትም ነበረ ምክንያቱም የእነሱን ሪሊጅን እያስቀረባቸው ወይም ደግሞ ሰዎቹን ከእነሱ እያወጣ ወደ ራሱ እምነት እየሳበባቸው ስለነበረ ማለት ነው ስለዚህ እነዚህ የቋራሽ ሩለሮች በፍጹም ነቢዩ መሐመድን አይወዱትም ነበር በጣም ኦፖዚሽንም እሱን የማሰር ነገር የመግረፍ ነገር ትልቅ ኦፖዚሽን ያሳዩ ነበር ግን መጨረሻ ላይ በጣም ላስት ስቴጅ ላይ ደረሱ እሱን የመግደል ነገር ተማከሩ ማለት ነው ስለዚህ ይሄንን ባወቀ ጊዜ ነቢዩ ወይም ደግሞ ፕሮፊት መሐመድ ነቢዩ መሐመድ ፕሮፊት ሴንት ሰም ኦፍ ሂዝ ፎሎወርስ የእሱ ኤርሊ ፎሎወሮችን ወይም ደግሞ የመጀመሪያ ተከታዮችን እና ደግሞ ዳውተሩም ወይም ደግሞ ልጁን ሩቅያን ሩቅያን ልጁን ኦልሶ ደግሞ ሚስቱን ኦትማንን ኦትማንን ኦልሶ የፊውቸር ሚስቶቹ ሀቢባ እና ሳልማን ወደ አክሱም ይልካቸዋል ማለት ነው እንደውም አንዳንድ መረጃዎች ካገኟቸው አንጻር ልንገራችሁ እና ፕሮፊት መሐመድን ያሳደገችው ኢትዮጵያዊት ናት ለዛም ነው ቶሎ ወደ አክሱም ሂዱ ብሎ የጠቆማቸው ማለት ነው ኢትዮጵያዊ ስለሆነች ኢትዮጵያዎች በጣም በሩር ሁነናቸው ወይም ደግሞ ስደተኞችን በመቀበል ስለሚታወቁ በጣም ስለሚታወቁ በዚህ ምክንያት ያሳደገችውም ደግሞ እሱም ቆልሶ ኢትዮጵያዊ ስለሆነ ያሳደገችው ኢትዮጵያዊ ስለሆነች ዞሮ ዞሮ ኢትዮጵያዊም ስለሆነ አድቫንቴጅ አለው ብሎ በማሰብ ነው ወደዚህ የላካቸው ማለት ነው ስለዚህ ሁለት ነገሮችን አስቦ ነው ወደዚህ የላካቸው ኦረዲ ያደገውም ኢትዮጵያ ውስጥ ስለሆነ ማለትም ያሳደገችው ኢትዮጵያዊ ናት በነገራችን ላይ ነቢዩ መሐመድ ኦልሶ ግዕዝ ይናገር እንደነበረ የሚያሳዩ መረጃዎች በቁርአን ላይም አሉ አንዳንድ የግዕዝ ቃላት ማለት ነው ስለዚህ በዚህ በኢትዮጵያ ውስጥ እንዳደገ የሚያሳይ አንድ ነገር አለ ኦልሶ ደግሞ ሁለተኛ ደግሞ ምንድነው ነው ርህሩ ህዝቦች እንደሆኑ ወይም ደግ ህዝቦች እንደሆኑ ስለሚያቅ ነበረ የላካቸው ማለት ነው ስለዚህ ይህንን ኮንሲደር አድርጉ ለምን ላካቸው ለየሚል ማይንዳችሁ ስጥ ነገር ከተቀመጠ ለማለት ያክል ነው እና ሀቢባ ኦልሶ ሳልማን ኦልሶ ኦዝማንን ኦልሶ ሮቅያን ልጁን እና አርሊ ፎሮሮችን ወደ አክሱም በዛን ጊዜ በኢትዮጵያ ላይ ዋናዋ ሲቲዋ አሁን አዲስ አበባ እንደሆነች ሁሉ አክሱም ነበረች ወደ አክሱም ይልካቸዋል ማለት ነው እና the first group of የመጀመሪያዎቹ ስደተኞች ስደተኞች ባይባሉ የመጀመሪያዎቹ የእስላሚክ ተከታዮች ሊድ ባይ ጃፋር አብዱ ታሊብ በጃፋር አብዱ ታሊብ ነበር እየተመሩ ወደ አክሱም የመጡት ማለት ነው ወደ አክሱም ከገቡም በኋላ ዳይሬክት የሄዱት ወደ ማነው ወደ አክሱማይት ኪንግ ነው አርማህ ኢላ ሻሃም ወይም ደግሞ በአረቢክ ሶርሶች ላይ ተጽፎ የሚገኘው ስሙ የኪንጉ የአክሱም ኪንግ በዛን ጊዜ ብሎ በአረቢክ ሶርሶች ላይ ተጻፈው አህመድ አል ነጃሽ ተብሎ ይጠራ ነበር ኪንጉ አርማህ የሚባለው ወይም ደግሞ አህመድ አል ነጃሽ በአረቢክ ሶርሶች መጽሐፎች ላይ የተገኘው ስሙ ይሄ ነው አህመድ አል ነጃሽ ተብሎ ይጠራ ነበር ወይም ደግሞ አርማህ ኢላ ሻሃም ተብሎ ይጠራ ነበር ማለት ነው እና እሱ አክሴፕት አርጓቸዋል ተቀብሏቸዋል በነዚህ ሁለት ሪዘኖች ምክንያት ከላይ ከላይ ባነሳውላችሁ ማለት ነው አንደኛ ኢትዮጵያዊ ናቸው ኦረዲ ያሳደገችው እዛው ስላለች ሁለተኛ ደግሞ ደግ ህዝብ ስለሆነ ተቀብሏቸዋል ማለት ነው ኦኬ በኋላ ግን አሁንም አላረፉም ነበረ ይሄ እምነት እንዳይስፋፋ ስለሚፈልጉ እነዚህ የቋራሽ ሩለሮች ሊደሩን ወይም ደግሞ አርማህን ማናገር ይጀምራሉ ሊደርስ ኦፍ ቋራሽ አስክድ አርማ ቱ ሪፕሬት በት ኪንግ ዲር ወይም ደግሞ ኪንጉ አልተቀበላቸውም ነበር ያንን አለመቀበሉን ግን ዝም ብለው ለመተው አልወደዱም አሁንም ሊደራደሩት አስቡ በተለያዩ በገንዘቦች ማለት ነው ግን አርማ ያለው ነገር ቢሆን ምንድን ነው እዚህ ጋር አስቀምጭላቸዋለሁ አርማ ኢሰር ቱ ሃቭ ሪፔልድ ለእነሱ መልስ ሪፕላይ ሲሰጣቸው ምን አለ ኢፍ ዩ ዌር ቱ ኦፈር ሚ ማውንቴን ኦፍ ጎልድ አይ ውድ ናት ጊቭ አፕ ዚስ ፒፕል ሁ ሪፊውጅ ዊዝ ሚ ማውንቴን የሚያክል ወይም ደግሞ ተራራ የሚያክል ወርቅ እንኳን ብታቀርቡልኝ እነዚህን ወገኖችን አልሰጥም በማለት መጨረሻ ላይ ተስፋ ያስቆርጣቸዋል ማለት ነው ከዛም በኋላ የቋራሽ ኢስላሚኮችን ማሳደድ እዚህ ጋር ያቆማሉ ማለት ነው ኦኬ ስለዚህ ወደ ኔክስት ፓርት እንግባና ይሄ ነው እንግዲህ ወደ ኢትዮጵያ እንዴት መጣ የሚለውን ነገር መጽሐፋችን የሚያስረዳን ይሄ ነው ማለት ነው ሌላኛው ኢስላም ስፕሪድ ቱ ሆር ኦፍ አፍሪካ ወደ ኢትዮጵያ እንደዚህ ተላልፏል ወደ ሆርን ኦፍ አፍሪካስ ወይም ደግሞ ወደ አፍሪካ ቀንዶች እንዴት ሊተላለፍ ቻለ እንዴት ሊስፋፋ ሲባል ሰው ብዙ ጊዜ የሚያስበው በጃሃድ ብቻ ነው በት ኖት ስሩዝ ጃሃድ በጃሃድ ብቻ አይደለም በት ስሩዝ ፒስፉል ወይ ኢንክሉዲንግ ትሬድ በትሬድም ነው እንጂ ዝም ብሎ በውጊያ ወይም ደግሞ በትውውቅ ብቻ አይደለም በትሬድ ነው በትሬድ በጣም ኢስላሚኮች ተነጋዴዎች ብዙ ነጋዴዎች መሪቻንቶች ነበሩ በዛም ምክንያት ነው አሁን ብዙ ቦታ ላይ ትሬድን የሚያካሂዱት ኢስላሚኮች የሆኑት ማለት ነው ስለዚህ ትሬድን ብዙ ጊዜ ይሰሩ የነበሩት ኢስላሚኮች ናቸው እና በዛ በትሬድ ይሄ ሃይማኖቱም ሊስተላለፍ ይችሏል ማለት ነው የመጀመሪያው የያዙት ላይክ ፖርት ወይም ደግሞ እንደሲ የያዙት ዳህላክን ነበረ የያዙ ስላችሁ በጉልበት ምናምን ሳይሆን ቀስ እያለ እየተስፋፋ እዛ ላይ እየሰሩ ዳህላክን ይዘውት ነበር ግን ደግሞ ይሄ ዳህላክ ዳህላክ ሮት ፕድ ማይነር ሮል ኢንትሮዳክሽን ኦፍ ስላም ኢስላሚክ ኢንትሮዲስ እንዲሆን ብዙ ያረገው ነገር ወይም ደግሞ ብዙ አስተዋጽኦ አልነበረውም መጀመሪያ ይዘውት የለ እንዴት ብዙ አስተዋጽኦ የለውም ካላችሁኝ ኢንቱ ኢንተረር አስ ክሪስቲያኒቲ ወዝ ስትሮንግሊ ኢንተርን አስ ስት ሪሊጅን ን አክሱም ላተር ስትስ ኖርዝን ኢትዮጵያ ን ፕሮሲ ፕይሽን ኢስላም ፕሮሂቢትድ ማለት ነው ስለዚህ ምንድንናው ኮንሰብቱ መሰላች በአጭሩ ይሄ ዳህላክ የሚያገናኘው ወደ ኖርዘን ኢትዮጵያ ፓርት ነው ይሄ ዳህላክ የሚባለው ሩቱ ማለት እና ወደ ነርዞን ኢትዮጵያ ደግሞ ያሉት ማናቸው ወደ ትግራይ አሁን ወዳለበት ቦታ ላይ የነበሩበት ማየቶች ናቸው አክሱማይቶች ደግሞ በዛን ጊዜ የስቴታቸው ወይም ደግሞ የአንድ የአክሱ ማየት ክልሉ ወይም ደግሞ የትግራይ አሁን ያለበት ክልል ላይ ዋናው ነገር የሚመለከው ስቴት ሪሊጅን ሆኖ የነበረው ማን ነው ነው ስለዚህ ኦረዲ ክርስቲያኒቲን ተቀብለዋል ያንን ነገር የሚቀበልን ሰው በከስተማቸው በባህላቸው ያወግዙታል ያስወጡታል ከዛ ቦታ ማለት ነው ስለዚህ ያን ምክንያት ስለሆነ ፕሮሂቢትድ በጣም የተከለከለ ነገር ስለሆነ ወደዛ በትሬድ መሄዳቸው ምንም እንዲስፋፉ አልጠቀማቸውም ኢስላሞችን ማለት ነው በለዛ ምክንያት ነው ዳህላክ ይህን ያህል አልጠቀማቸውም ወይም ደግሞ ማይነር ሮል ያለው ምክንያቱም በዛ በኩል የሚያገኙት አክሱማይቶችን ነው ስለዚህ አክሱማይቶች ደግሞ ኦረዲ በክርስቲያኒቲ እንትን ያሉ ናቸው ስለዚህ ያን ነገር ደግሞ ማሳካት አይችልም ነበረ ማለት ነው ኦኬ ሁለተኛው ፖርት ወይም ደግሞ ሩት ላይን ተብሎ የሚታሰበው ቤስት ሩት ኢስላሞች እንዲስፋፉ በደንብ በጣም ትልቅ አስተዋጽኦ ያለው ሩት ማን ነው ዘይላ ነው ዘይላ ን ዌስተርን ኮስት ኦፍ ገልፍ ኦፍ ኤደን የሚገኝ ነው በዌስተርን ኮስት ኦፍ ገልፍ ኦፍ ኤደን የሚገኝ ይሄ ፖርት ነው ይሄ ዘይላ ፖርት የሚባለው ሰርቭ አስ አን ኢምፖርታንት ጌትዌ ፎር ኢንትሮዳክሽን ኦፍ ኢስላም ሜንሊ ኢን ደ ፕሬዘንት ደይ ወደ ሸዋ ወደ ወሎ ወደ ሀረርጌ ማለትም ይሄ ኢስላሚዝም እንዲስፋፋ ወይም ኢስላሚክ ሪሊጅን እንዲስፋፋ ካረጉት ነገር መካከል አንደኛው እና ዋነኛው ተብሎ የሚጠራው ሩት ላይን ማን ነው ብትባሉ ዘይላ ነው ማለት ነው በተለይ በተለይ በአሁኑ ወደ ሸዋ አካባቢ ካያችሁ ወደ ወሎ ወደ ሀረርጌ ካያችሁ ይሄ እነዚህ የተስፋፉት በመዋል አማካኝነት ነው ማለት ነው በዘይላ ሩት አማካኝነት ነው ማለት ነው ኦልሶ ይህን ነገር ካየን ዳህላክ ያን ያህል አልተስፋፉበትም ወይም ደግሞ ማይነር ሮል ያለው ዘይላ ግን ትልቅ ሮል ያለው ወደ ሸዋ ወደ ወሎ ወደ ሀረርጌ የሚለውን ካየን በኋላ በትሬድ ብቻ ኦልሶ አይደለም የተስፋፋው የተለያዩ ስብከቶችንም ያደርጉ ነበረ በተለይ በተለይ ወደ ባሌ ወደ አርሲ ወደ ሳውዘርን ኢስተርን ፓርት ኦፍ ኢትዮጵያ እንዲስፋፋ ካረጉት ሰዎች መካከል የመጀመሪያው ዚጋ ጋር ሼክ ሁሴን ሼክ ሁሴን ኦፍ ባሌ የባሌው ሼክ ሁሴን ተብለው የሚጠሩት የሙስሊም ቅዱስ ሴንት ናቸው ሙስሊም ሴንት ኦፍ በሜዲቫል ፔሪድ ጊዜ ይገኙ የነበሩ የሙስሊም ሴንት ወይም ደግሞ ቅዱስ ናቸው እና ፕይድ ቬሪ ኢምፖርታንት ሮል ኢን ኤክስፓንሽን ኦፍ ኢስላም ኢንቱ ባሌ ወደ ባሌ እንዲስፋፋ ወደ አርሲ ኦልሶ ደግሞ ወደ ሳውዝ ኢስተርን ወደ አፋር ማለት ነው ወደ ኢስተርን ፓርቱ ስንገባ ወደ አፋር ወደ ተለያዩ ቦታዎች ላይ እንዲተላለፍ ያደረጉት ወደ ኢትዮጵያ ኤንድ ሆርን ላይ እንዲተላለፍ ያደረጉት ማናቸው ሼክ ሁሴን ናቸው ማለት ነው ኦልሶ እነዚህ ሁለቱ ፖርቶች በዳህላክና በዘይላ ብቻ የሚያልቅ አይደለም የነሱ ትሬድ ማለት ነው ወይም ደግሞ የኢስላሚክ ትሬድ የሚያልቅ አይደለም ኢስላም ወዝ ኢንትሮዲስ ቱ ሶማሊ ለምሳሌ ወደ ሶማሊ ኢንትሮዱስድ የሆነው እንዴት ነው በስምንተኛው ሴንቸሪ ላይ ነው ኢንትሮዱስድ የሆነው አፍተር ደ ኦፍ ጂሰስ ክራይስት እና ሶማሊ ላይ እንዴት ተገኘ ካላችሁኝ ወደተለያዩ በተለያዩ ኮስቶች ይጠቀሙ ነበረ ወይም ደግሞ በዘይላይና በዳላክ እና በዳህላክ ብቻ የተወሰኑ አልነበሩም ለምሳሌ ከነዚህ መካከል በጣም አሪፍ አሪፍ ይጠቀሟቸው ከነበሩት ኮስቶች መካከል ሶስቱን እነዚህን እንዳረሷቸው ፕሊ ሶስቱን እነዚህ እንዳረሷቸው የመጀመሪያው ሞቃዲሹ ነው ሁለተኛው ደግሞ ብራቫ ሶስተኛው ደግሞ መርካ ነው ማለት ነው ስለዚህ መርካ ብራቫ ሞቃዲሹ ወደ ሱማሌ ወደ ሱማሌ እንዲተላለፍ ካረጉት መካከል የመጀመሪያዎቹ ናቸው ማለት ነው ስለዚህ በስምንተኛው ሴንቸሪ ላይ ወደ ሱማሌ እንዲገባ ካረጉት ኮስቶች መካከል ማን ናቸው ከተባላችሁ ሞቃዲሹ ብራቫ መርካ ዋነኞቹ እንደሆኑ መርሰት የለባችሁም ኦልሶ ዘይላ ኮስትም አለ ዳህላክም አለ ማለት ነው ሼክ መርሳት መርታት የለባችሁም በጅሃድ ብቻ ሳይሆን በትሬድም እንደገባ ኮንሰብቱን መርሳት የለባችሁም ማለት ነው ስለዚህ ዚስ ኢዝ ኦል አባውት ዩኒቱ ዩኒቱ ላይ ይህንን ነገር ለማየት ሞክረናል ኢንድ ኦፍ ዩኒቱ ንክ ዩ ፎር ዩንግ ዚስ ኖት ይህንን ኖት ስለሚጠቀሙ በጣም አመሰግናለሁ እስካሁን ድረስ አብራችሁን ስለቆያችሁን በጣም አመሰግናለሁ ላይክ ሰብስክራይብ ሼር ኮመንት ማድረግ እንዳረሱ በያላችሁበት ሰላማችሁ ይብዛልኝ አመሰግናለሁ